ወገኖች የቲ ሳቱ ከኤቲ ፋይናንሻል ኤልሲ እና ከሪማክስ አሊጀንስ ዛሬ ወደ እናንተ ዘንድ ብቅ ብያለሁ። እንኳን ለብርሃነ ትንሣኤ አደረሳችሁ። እንደምን ከርማችኋል? እንደምን ሰንብታችኋል? ባላችሁበት በዓለም ዙሪያ በሙሉ ወገኖቻችን፣ ዛሬ ሁሉም በዓለም ዙሪያ ያለው ሰው በሙሉ እጅግ በጣም አስጨናቂ የሆነ የበሽታ የቫይረስ ሁኔታ ሁሉንም ሰው ረብሿል፣ በጥብጧል፣ ስራውን አስቀርቷል፣ ከሰው ጋር መገናኘቱን አስቀርቷል። ከዛም አልፎ ተርፎ ደግሞ ብዙ ወገኖቻችንን ህይወት የቀጠፈ ነው። በህይወት ለሌሉ የዛሬውን ቀን ለማየት እድል ያላገኙ ሰዎች ወገኖቻችንን ላጡ ቤተሰቦቻቸው ደግሞ እጅግ በጣም መጽናናት እንዲሰጣቸው እግዚአብሔር የሁልጊዜም ጸሎቴ ነው። በየሆስፒታሉ ለምትገኙ ሰዎች እግዚአብሔር ከእናንተ ጋር ይሁን። ባለንበት ሁላችንም በጸሎት እናስባችኋለን። ብርታት እንዲሆናችሁ፣ ተስፋ እንዲሆናችሁ፣ መዳንም እንዲገኝ በዛ ውስጥ ማለት ነው። ስለዚህ እንግዲህ በዚህ በኮቪድ-19 ምክንያት ቤታችን መቀመጣችን ብዙ ነገሮችን እንዳናደርግ ቢያደርግም እንኳን በዚህ በትንሣኤ ወይም በፋሲካ በዓል ደግሞ ሁሉም በየቤቱ ኩክ ያደረገውን ዶሮ ወጥ ሊሆን ይችላል፣ በግ ወጥ ሊሆን ይችላል፣ የተለያዩ ምግቦችን ሊሆን ይችላሉ፣ ከየጤናችን ጋር የሚስማማውን እነዛን ነገሮች በየቤታችን በሰዓቱ በምሳም ይሁን በራት ሰዓት ዩዥዋሊ እኛ ተሰብስበን ሌላ ጊዜ በምናከብርበት ሰዓት ያንኑ መሰል ሰበሰብ በየቤታችን ሁሉም በየቤቱ ተቀምጦ ግን በዙም አማካኝነት አንድ ላይ እንዳለንና አንድ ላይ እንደምንበላ ሆነን እንዲሰማን ማድረግ እንድንችል እንግዲህ ቴክኖሎጂውን በመደገፍ ያንን ስሜት ሙሉ በሙሉ 100% ባይሆን መፍጠር የምንችልበት ሁኔታ ስላለ ስለዛም እግዚአብሔር ይመስገን። ይህንንም ስለፈጠሩ ሰዎች ይህንን ቴክኖሎጂ ስላመጡ ሰዎችም እግዚአብሔርን እናመሰግናለን። ሳንተያይም ሊያልፍ ይችል ነበረ እንደ ድሮ ቢሆን ማለት ነው። እና ቴክኖሎጂን በመደገፍ የተለያዩ ነገሮችን እያደረግን እንዲሁም ደግሞ ብዙዎቻችን ቁጭ ስንል ልምዱ ስለሌለ ተቀጥረን በኮርፖሬት የምንሰራ ሰዎች ስለሆንን ያ መሄዱና መምጣቱ ከቆመ ቤት ውስጥ ስንሆን መስራት የምንችል እንሰራለን፣ እማንችል ደግሞ ምን ላድርግ ብሎ ሰው የመሰልቸት ነገር ብዙዎች ላይ ይታያል። ነገር ግን ከምንሰለች ቁጭ ብለን የተለያዩ ነገሮች እንዳሉ በነፃ ራሳችንን ስኬልድ አድርገን ልንወጣ ነገ መውጣት በምንችልበት ሰዓት ልንወጣ እንደምንችል የሚያመላክቱ የተለያዩ ስኪሎችን ዲቨሎፕ አድርገን መውጣት እንችላለን ማለት ነው። እና ከዛም አንዱ ሁልጊዜም እንደማደርገው እናንተን ሊደግፍ ሊያሻሽል የሚችል ጫና ላያሳድር የሚችል ነገሮችን በሙሉ ሁልጊዜም ወደ እናንተ ይዤ እንደምመጣ ሁሉ ዛሬ ደግሞ ይዤላችሁ የመጣሁት አሊሰን ኮርስ የሚባለውን ጉግል አድርጋችሁ እዛ ላይ የተለያዩ ከቴክኖሎጂ ጋር የተገናኙ ትምህርቶችን መማር የምትችሉበት ነው። እንግዲህ እነዚህን ኮርሶች በምትወስዱበት ጊዜ ብዙ ነገሮችን ልትማሩ ትችላላችሁ። ፕሮፌሽናል የሆኑ ጠበቃዎች ሊሆኑ ይችላሉ፣ ሪልተሮች ሊሆኑ ይችላሉ፣ ሲፒኤ ሊሆን ይችላል፣ ክሊኒክ ያላቸው ሰዎች ሊሆኑ ይችላሉ። የተለያየ ነገር ያላቸው ሰዎች ባለሙያዎችን ማርኬት ለነሱ እንዲያደርግላቸው ስለሚፈልጉ ያንን ተጠቅማችሁ የተለያዩ ድርጅቶችን በግል ማግኘት የማይቻሉባቸው ቢዝነሶች ሲሆኑ በኦንላይን ማርኬት እያደረጋችሁላቸው ሙያችሁን እዛ ላይ አሳትፋችሁ ገንዘብ ማግኘት የምትችሉበት በቀጣይ ቤተሰባችሁን ራሳችሁን መደገፍ የምትችሉበትን እድል ትከፍታላችሁ ማለት ነው። ስለዚህ እስኪላችሁን ማዳበር አዲስ ፕሮፌሽንም ቢሆን መልመዱ እጅግ በጣም ተገቢ ነው። በዛው ልክ ደግሞ በተለያዩ ከባድ ወጪዎች በጣም በጣም ከፍተኛ ዋጋ የሚያወጡ እቃዎችም ሊሆኑ ይችላሉ። በአሁኑ ሰዓት ነሰስቲ ያልሆኑ ነገሮች ያስፈልጉናል ተብለው በብዙ ኢኮኖሚስቶች በተለያዩ ሰዎች የሚመከሩ ያልሆኑ ነገሮችን ደግሞ ይዞ ሰው እጅግ በጣም ብዙ እየሸጥኩ ነው ወይም ብዙ ነገር እየሰራሁ ነው እና እነዚህን ነገሮች እንደኛ ሆናችሁ መስራት ትችላላችሁ የሚል ጥያቄ ከተለያየ ቦታ ስለሚመጣላቸው ብዙዎች ደውለው ሮሮ ለቅሶ ያሰማሉ። ምክንያቱም ሳያውቁት ራሳቸውን ሳያገኙ ራሳቸውን ሳይመረምሩ የገቡባቸው የተለያዩ ወጪን ያስከተሉባቸው የተለያዩ ሊጠቀሙባቸው የማይችሉባቸውን እቃዎች የተለያዩ ከቤተሰቡ ባጀት ጋራ እነሱ ካላቸው ኔትወርክ ጋራ ሊሄድ የማይችል ከስኪላቸውን ጋራ ሊሄድ የማይችል ነገር ግን እውቀት አይፈልግም፣ ማንም ሰው ሊሰራው ይችላል ተብሎ በተለያዩ ነገሮች የሚጠቆሙ ብዙ የንግድ አይነቶች ወይም ደግሞ ንግድ ነው ተብለው የሚጠሩ ንግድ የማይመስሉ ነገሮች ግን ብዙዎችን እያስጨነቀ ነው ያለው በአካባቢያችን እና
ለዛም ደግሞ ማንኛውንም ሰው አርጉት አታርጉት ሳይሆን ጥያቄዎችን እንድትለምዱ ፈልጋለሁ። ማንኛውም ሰው ምንም ነገር ይዞ ቢመጣ የሚያዋጣችሁ መሆኑን ለማወቅ ነጋዴ የሆነ ሰው እንግዲህ እንዴት ነው ከወጪና ገቢውንና ወጪውን አይቶ ኢንቨስትመንቱን ከሪተርኑ ጋራ አመዛዝኖ የሚገባ ማለት ነው። ስለዚህ ያ ማለት ምንድነው ማንንም ሰው መጥቶ አፕሮች ያደርጋችሁ ወጪውን መጠየቅ አለባችሁ ምን ያህል እንደሚያስወጣችሁ። ቃም ከሆነ የምትሸጡት በዚህ ወቅት አሁን ባለው ኢኮኖሚ ተፈላጊ ነው ወይ የሚለው ዲማንዱን ማየት አለባችሁ። አንድ ሰው በኦንላይን ክሎራክስ ልትሸጡ ነው ቢባል እንዳያችሁት ከስቶሩ በሙሉ የጠፋ ነገር ብንገዛውም ደግሞ 2 ብር 5 ብር ከ5 ብር በላይ እንደው ገፋ ቢባል ተወደደ ቢባል እንጂ 10 ብር ማውጣቱ ስለዚህ እጅግ በጣም ከአንድ ብር ጀምሮ ባለው በፈለገው ጋፕ ውስጥም ቢሆን ከ10 ብር ይበልጥ የማይችል ነገር ስለሆነ ሰዎች በአሁኑ ሰዓት ደግሞ ይህንን በሽታ ለመከላከል ከሌሎች ኬሚካሎች ጋር ገው ቤታቸውን ማጽጃ ሊጠቀሙበት የሚችሉበት ልብሳቸውን ማጽጃ የሚጠቀሙበት ነገር ነው። ስለዚህ እነዚህ ነገሮች ሪዝነብል የሆኑ ማንኛውም ሰርቶ አዳሪ ሰው ሊጠቀማቸው የሚችላቸው ነገሮች ናቸው ማለት ነው። የቶይሌት ፔፐር በኦንላይን እሸጣለሁኝ እና እሱን ፕሮሞት ማድረግ ብቻ ነው። እዚህ ቦታ ነው በሶስት ቀን ይደርስላቸዋል በአንድ ቀን ይደርስላቸዋል ቢሏቸው አንድ ሰው ዛሬ ብዙዎች እየፈለጉ ያጡት በሊሚት የሚሸጥ ነገር ስለሆነ ዲማንዱ እንዳለ ትመለከታላችሁ ማለት ነው። ስለዚህ መጠየቅ ያለባችሁ ዲማንዱ አለ ወይ በአሁኑ ሰዓት፣ ምን ያህል ወጪ ያስወጣኛል እዚህ ቢዝነስ ውስጥ ለመግባት፣ ከገባሁስ በኋላ ሌሎች ተጨማሪ ወጪዎች አሉ ወይ፣ በየአመቱ ስማወጣቸው ቀጣይ ወጪዎች አሉ ይህን ቢዝነስ ሳካሄድ ብላችሁ መጠየቅ አለባችሁ። ምክንያቱም ሁሉም ቢዝነስ ለሁሉም ሰው አይደለም፣ ሁሉም ቢዝነስ ደግሞ ይሰራል ብለው አይደለም የሚጀምሩት። አንዳንዴ መሞከሪያ የምንሆንባቸው ቢዝነሶች አሉ። ብዙዎችንም እያየን ነው። እየደወኑ ምሮሮ ከሚያሰሙት ውስጥ እራሳቸውን ሳያገኙ ብቻ ሳይሆን እንደዚህ ያሉ የቢዝነስ ጥያቄ ሳያቀርቡ የቀሩ ሰዎች ናቸው። ምክንያቱም ብዙ ሰው ከኮርፖሬት ዓለም መጥቶ በደሞዝ ሲተዳደር ስለነበረ የንግዱ ዓለም እንዴት እንደሚንቀሳቀስ፣ ነጋዴዎች አትራፊ የሆነ ነገር ውስጥ ለመግባት ምን አይነት ጥያቄ መጠየቅ እንዳለባቸው ከመግባታቸው በፊት ግንዛቤው ስለሌለ ህዝባችን በዚህ ነገር ውስጥ ተጎጂ ተቀጪ የሆነ በብዙ ቦታ ይታያል። ስለዚህ የተለያዩ ነገሮችን ሰዎች ሊጋብዟችሁ ይችላሉ፣ ግን ከሚመጡት 1-2-3 ስልክ ጥሪዎች ውስጥ መጠነኛ ገንዘብ ያጠዋሉ፣ ከፍተኛ ገንዘብ ያጠዋሉ። ለቤተሰቦቻቸው ሳይነግሩ ድርጅቶቹ ያዘጋጁላቸውን ብድር ወስደው መክፈያው ሰዓት ላይ ግን ሚስጥሩ ሲወጣ አልከሚስት ሚስት ከባል እንዲሁም ሌሎች የቤተሰብ አካሎች ብዙ ጊዜ በዲሲሽን ውስጥ የሚካተቱ ሰዎች ሳይካተቱ ቀርተው ከፍተኛ ግጭትን ፈጥሯል በአካባቢያችን። ስለዚህ እነዚህ አይነት ነገሮች ጥበቃ ለማድረግ ነው እንጂ ውሳኔ የባለቤት ነው። ግን ከኮርፖሬት ዓለም ሲመጣ ወደ ቢዝነስ ዓለም እጅግ በጣም የተለያዩ ዓለሞች ናቸው እና ልናያቸው ልናስባቸው የማንችላቸውን ጥያቄዎች እንድንጠይቅ የሚያደርግ ሪሊ በጣም ጥልቅ የሆነ ነገር ነው። እሱም ደግሞ በጣም በረጅም ጊዜ ኮርሶች እና በረጅም ጊዜ ልምዶች ነው እንጂ እኔም ራሴ ሪልተር ስሆን እነዚህን ጥያቄዎች ጠይቄ ያልገባሁም። ፋይናንሻል ሰርቪስ ውስጥ ስገባ ግን በጣም በስዬ ስለነበረ በሪል ስቴቶቹ አማካኝነት የወሰድኳቸው የቢዝነስ ኮርሶች እጅግ በጣም ጠቅመው ስለነበር አሁን ጠያቂ ሆኜ ማንም ሰው መጥቶ አፕሮች አድርጎኝ የማይሆን ነገር ውስጥ ሊያስገባኝ እንደማይችል ሙሉ በሙሉ እርግጠኛ የሆንኩበት ወቅት ስለሆነ ሰዎችንም መጠበቅ የምችልበት ደረጃ ላይ ደርሻለሁ ብዬ ስለማስብ ነው ወደ እናንተ ብቅ የምለው፣ ሰዎችም የምትደውሉት ወደ እኔ ማለት ነው። ስለዚህ ራሳችሁን ጠብቁ፣ ግን ራሳችሁን ልታዳብሩ የምችሉባቸው መንገዶች እውቀትን በማካበት እንድትበረቱ በዛ ላይ አደራ አደራ አላለሁ እና ከዛ በተረፈ እንግዲህ በዓሉን በዓል አስመስላችሁ ከሌላው ጊዜ እንዳልተለየ ይህም በመሆኑ ዛሬንም በማግኘታችን የዛሬውንም ፋሲካ በማሳለፋችን እግዚአብሔር የተመሰገነ ይሁን ብላችሁ በጥሩ በሰላም በደስታ ወገኖቻችሁን እየደወላችሁ እየጠየቃችሁ ስትችሉም ደግሞ በፌስታይም እየተያያችሁ እንዲሁም ደግሞ ገበታ በምትቀርቡበት ሰዓት ደግሞ ዙማችሁን አብርታችሁ ሌሎች ሰዎችን እያያችሁ የምትፈልጓቸውን ቀድሞ አብራችሁ የምትበሏቸውን ሰዎች እያያችሁ በዛ ሁኔታ ልታሳልፉ ትችላላችሁ። ባይ ዘ ዌይ ዙም የነፃው ዙም ለ40 ደቂቃ የሚሰራ ስለሆነ ማንም ሰው ሬጅስተር አድርጎ አፕሊኬሽኑን ዳውንሎድ አድርጎ ከሰዎች ጋራ ማውራትና መገናኘት ሲፈልግ በዙም መገናኘት ይችላል። ያም እዛው ዌብሳይቱ ላይ
zoom.us የሚለው ውስጥ ብትገቡ ታገኙታላችሁ ማለት ነውና ለዚህ ሁለት ነገሮች እንግዲህ እንደ ፋሲካ ስጦታ ቁጠሯቸው አሊሰን ኮርስንና ዙምን በእነዚህ ላይ በመደገፍ የድሮ የለመዳችሁት በተሻለ መልክ ሊቀጥል እንደሚችል የሚያመላክት ነገር ስለሆነ እነዛን ይዛችሁ የቀረውን ዘመን ውጡ እስከምንባል ድረስ ራሳችሁን በመገንባት ላይ እንድታሳልፉት የሁል ጊዜው ምኞቴ ነው። ይቲ ነኝ ከየቲ ፋይናንሻል ኤልሲ እና ከሪማክስ አሊጀንስ ሁላችሁም ባላችሁበት እግዚአብሔር ድሜና ጤና ይስጣችሁ፣ ፍቅርና ሰላምን ያብዛላችሁ፣ ከክፉ ተጠበቁ። ሰላም ሁኑ፣ መልካም ቀን።